ወደ ክፍርናም ይሄዱ ሳለ በታንኳ ገብተው በርቱ ንፋስ ነፍሶች ጉን ባሄሮን አነዋውጥው ሀያ አምስት ወይም ሰላሳ ምዕራፍ ቀሰው እንደደረሱ ኢየሱስ ውሃው ላይ የተራመደ መጣ ወደ እነሱ ሲቀርባቸው አይተው እጅግ ስለፈሩ እሱ ግን አላቸው እኔ ነኝ አትፍሩ ሊቀበሉት ወደው ወደ ታንኳቸው በድንገት ሳይቀስፉ አደረሳቸው ወዳጄ ሆኑ ትዱ ያላቸው ባህር መሃል ላይ ደረሰላቸው ድንቀት በቅስፈት በዚያ ሁኔታ ማዶ ደረሶ ሲመጣ ጌታ መቷል ኢየሱስ በግርማው ኔ ቤት ድገሙና መቷል ኢየሱስ በግርማው ሲ ቤት እየተራ እልልታችሁ ጭብጨባችሁ ከሙዚቃው ጋር ከፍ ይበል ዝቅያልን ስለ ጌታ አቤት አቤት ውይ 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 ይገባው ሰይ ሳልቆጥም የምዘምረው ሳልቀንስ የምጨምረው አምልኮዬ ለተገባው ለኢየሱስዬ ነው አምልኮዬ ለተገባው ለኢየሱስዬ ነው ዘመኔን በሙሉ ኢየሱስዬ መች ቆጠባለው አንተን አንተን በዬ ኑሮዬን በሙሉ ኢየሱስዬ ርዕስ አልቀይረም ስላንተ ኢየሱስ ብዬ ጀምር ኢየሱስ ብዬ ጸር ኢየሱስ ብዬ ጀምሬ ባለው ኢየሱስ ብዬ አንድ ሰው አለ ስቤት ጀምሬ አለው ደስ እያለኝ እጨርሳለሁ ደስ እያለኝ ጀምሬ አለው ደስ እያለኝ እጨርሳለሁ ጽዋታቱ ይሰማል ኢየሱስ ብዬ ጀምሬ ባለው ኢየሱስ ብዬ ተረሰው አቤት አንድ ሶስ ቤታ ጀምሬ ያለው ደስ ያለኝ እጨርሳለሁ ደስ ያለኝ ጀምሬ ያለው ደስ ያለኝ ብርቱ ንፋስ ነፍሶ እጅጉን ባሄሮን አነዋወጠው ሀያ አምስት ሰላሳ ምዕራፍ ቀሰው እንደደረሱ ኢየሱስ ውሃው ላይ እየተራመደ መጣ ወደ እነሱ ሲቀርባቸው እጅግ እሱ ግን አላቸው ሊቀበሉት ወደው ወደ ታንኳቸው በድንገት ሳይገሱ አደረሳቸው ወዳጄ ሆኑት ሂዱ ያላቸው ባህር መሃል ላይ ደረሰላቸው ድንገት በቅስፈት በዚያ ሁኔታ ማዶ ደረሱ ሲመጣ መቷል ኢየሱስ በግርማው ኔ ቤት እየተረማመደ መቷል ኢየሱስ በግርማው ኔ ቤት እየተራመደ በችግሩ ላይ እየተራመደ
بهوني تالي ببش تالي بطياك لاي بشكرو لاي تالا بهوني تالي ترانا ينادل يا لينو عالم من هنا عالم من شجع
ነገረን አላምንም ሁኔታን እይ እዚያ አጠገባችሁ ያለው ሰው እንዲህ በሉት የገባህልኝን በሉት እስቲ ቃል ኪዳን የፈጸምክ አንገት ያስደፋኝን ችግሬን የሰበርክ ደሳለኝ መተሃል ተገኝተሃል ቤቴ ሌላ ቃል የለኝም እንኳን ገባ ቤቴ እንኳን ቤቴ ገባ እንኳን ቤቴ ናየው ባለቀው ነገር በሱ ክብር አየው እንኳን ቤቴ ገባ ባለቀው ነገር በሱ ክብር አየው መጣ ቤቴን አንኳኳ ገብቶ ጩኸቴን ሰማ እጆቻችሁን መጣ ቤቴን አንኳኳ ገብቶ ጩኸቴን ሰማ ተገኝ አዘን በደስታ ሲጠጋገኝ ደግ ጌታ ተገኝ አዘን በደስታ ሲጠጋገኝ ከፍ በሉና እስቲ እንኳን ቤቴ ገባ ቤቴን አንኳኳ ገብቶ ጩኸቴን ሰማ መጣ ቤቴን አንኳኳ ገብቶ ጩኸቴን ሰማ ምን ሆነ ተገ አዘን በደስታ ሲጠጋገኝ ደግ ጌታ ተቀየረ አዘን በደስታ ሆናለ ተለውጣል ታሪኬ ሲመጣልኝ አባቴ ቀድሞታል የችግሬን ያዘ ቀድሞታል የችግሬን ቀድሞታል ደግሞ የፈራሁት ሌሊቴ አልፏል ተረቶኗል ተለውጧል ታሪኬ ሲመጣልኝ አምላኬ ቀድሞታል ችግሬን ቀድሞታል መከራዬን ቀድሞታል አጠገባችሁ ያለው ሰው ንገሩት እንዲህ በሉት የገባህልኝን በሉት ቃል ኪዳኔ ፈጸምክ አንገት ያስደፋኝን ቀንበሬን የሰበርክ የዞረኝን ችግር በበረከት ዞርኩት ይሁን ያልከው ሆኖ በቤቴ አየሁት አይደለም በእኔ በዘሬ እንዳይገባ ችግር ትቶኝ ሄዶ ደስታ ቤቴ ገባ ልፍለቅለቅ መተሃል በሉት
ተገኝተሃል ቤቴ ሌላ ቃል የለኝም እንኳን ገባ ቤቴ እንኳን ቤቴ ገባ ባለቀው ነገሬ እንኳን ቤቴ ገባ ባለቀው ነገሬ ጮህ ልልታ ለጌታ